አብነት እባላለሁ። እሺ፣ የለማኝ ስም ምን ያረጋል? ሙ የለማኝ ስም ምን ያረጋል? የኔ አባት እርሶ እኮ ለማኝ አይደለም፣ ጠንካራ አባት ነው። እሺ እሺ፣ ጸጋዬ እባላለሁ። ምን ተቸግሮ ነው እዚህ ቦታ የተቀመጡት? ምን እንርዳውት? የኔ አባት ሰርቼ በላ ነበር። አሁን ትንሽ ወደ 7 ወር 8 ወር ይሆናል ትንሽ ቸገረኝና ካገኘው በልቼ መተኛት። እኔ ምን ልርዶት? በዚህ ሰዓት ምን ላግዞት? ይንገሩኝ። አንተ ያሰብከው በቃ ለሻይ ከሰጠኝ ደስ ይለኛል። እሺ የኔ አባት፣ ይህንን ገንዘብ የያዙ እውነት ያቆይልኝ። አሜን። ያቆይልኝ። ደህና ሁን። አሜን። ቤተሰብ አንተም ደህና ሁን። አሜን። ከእንደ ቤተሰብ ደህና ሁን። አሜን። ጤናና ሀብት ስጥ። አሜን። ደስ አሎት የኔ አባት? በጣም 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 እንጂ። በቃ አሁን ከዚህ ቦታ ይነሱና ወደ ቤት ይሄዱ የኔ አባት። እሄዳለሁ።